የደብረ ታወር መሰረት መነሻ ስንነሳ ተሰሎተ ቂሳሪያ ላይ ነው የምናገኘው በዚህ ቅዱስ ተራራ ላይ ኢየሱስ ክርስቶስ ይዟቸው የወጣው ለደቀ መዛሙርቱ የሚሰጠው ሚስጥር ስለነበረ ፍቅር እስከ መቃብር የሚባለው የተረጎመ ቅዱስ ዮሐንስ ቡሄ የሚለው የቦካ እለቱ ቦክቶ የተጋገረ እንጀራ የሚያመለክት ይሆናል በደብረ ታወር ላይ ብርሃን ተገልጧል ብርሃን ታይቷል ብርሃኑ መለኮቱ ኢየሱስ ክርስቶስ ለደቀ መዛሙርቱ ገልጧል ይህንን በዓል በርችት መተካት ግን ተገቢ አይደለም ቅዱስ ጴጥሮስ ነሐሴ 7 ቁልፍ የተቀበለበት ዕለት እነዚህ ደብረ ታወር ተራራ ላይ የተገኙት በሙሉ መንግሥተ ሰማያት የሚገባቸው ቅዱሳን ናቸው ደናግላን እኛ ብቻ ማገልገል ተፈቅዶልናል ብለው ባገቡ ሰዎች ላይ የራሳቸውን ተጽዕኖ አሳድረው ላገቡት ወደ ኋላ እንዳያደርጓቸው ልክ እንደዚህ ወንጌል እስክንማራት በጣም ተከብዳለች አማን በአማን ተሰበሃ በደብረ ታወር ታሪኩ ከትርጉሙ ስንነሳ ሁለት አይነት ትርጉም አለው ጅራፍ ኢየሱስ ክርስቶስ የተገረፈበት ምሳሌም ጭምር ነው ቤተክርስቲያን ራሷን የቻለች ነች ከሌላ ምንም የምትፈልገው ነገር የለም ለኦርቶዶክሳውያን መልካም በሥርዓተ ቤተክርስቲያን መመራት ነው የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን እንደምን ሰነበታችሁ ያው እንግዲህ እንደተለመደው ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ይዘንላችሁ ቀርበናል እንድትከታተሉን በአክብሮት እንጋብዛለን በቅድሚያ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮት በሰላም አደረሳችሁ እንላለን ያው እንግዲህ እንደተለመደው በስቱዲዮአችን እንግዳ ጋብዘንላችኋል እንግዳችን መምህር ገብረ ኪዳን ናቸው በቡሄና በደብረ ታቦር ክብረ በዓል ላይ ያተኮረ ፕሮግራም ነው የምንሰራው ዛሬ ማለት ነው ከናንተ ጋር ቆይታ የምናደርገው ለዚሁ ቃለ መጠይቅ ደግሞ ፍቃደኛ ሆነው በስቱዲዮአችን የተገኙት መምህር ገብረ ኪዳን እንኳን ደህና መጡ እሺ እንኳን ደህና ቆዩኝ መልካም እንደተለመደው ለጥያቄዎቻችን መልስ ለመስጠት በስቱዲዮአችን ስለተገኙ በተመልካቾቻችንና በእማማ ሚዲያ ስም ከልብና መሰገናለን በቅድሚያ እኔም አመሰግናለሁ መልካም ያው እንግዲህ በመግቢያዬ እንደተናገርኩት ጥያቄያችን መነሻ የሚሆነው ቡሄ ማለት ምን ማለት ነው የሚለውን በቅድሚያ እንመልከት نشي እንግዲህ በመጀመሪያ ለአድማጭ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮት በዓል ለደብረ ታወር በዓል በሰላም አደረሳችሁ በቤተ ክርስቲያን የዛሬው በዓል በዓለ ደብረ ታወር ነው የሚባለው በዓለ ደብረ ታወር ደግሞ ከዘጠኙ አበይት በዓላት አንዱ ነው የክርስቲያናችን የኢየሱስ ክርስቶስ በዓል በሁለት ከፍራት አከብረዋለች አበይትና ንዑሳን ብላን መታከብራቸው ከአበይቱ መካከል ደግሞ አንዱ የደብረ ታወር በዓል ነው በዓለ ደብረ ታወር ከዘጠኙ አበይት የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓል ነው ከዚህ እንነሳ በየ ነው ቡሄ የሚለው እዚህ ውስጥ ስላለ ስለዚህ ወደ ጥያቄያችን ስንመጣ ቡሄ ማለት ከበዓሉ ድርጊት ተነስተን ሁለት አይነት ትርጉም ሰጣለን የመጀመሪያው ብርሃን መገለጥ ደግሞ ብርሃን የሆነ በግልጥ የታየ የሚለውን ትርጉም ይሰጣል ሁለተኛው ደግሞ ቡሄ የሚለው የቦካ እለቱ ቦክቶ የተጋገረ እንጀራ የሚያመለክት ይሆናል ማለት ነው ስለዚህ ከዚህ ስንነሳ ቡሄ የሚለው በደብረ ታወር ላይ ኢየሱስ ክርስቶስ በበዓለ ደብረ ታወር ለደቀ መዛሙርቱ ብርሃነ መለኮቱ በገለጠላቸው ጊዜ ባሳያቸው ጊዜ ክርስቶስ ያምላካችን ጌትነቱ በተገለጠ ጊዜ የታየው ብርሃን ከዚህ ተነስተን ብርሃን በመሆኑ ብርሃን ሆነ ብሎ ከታሪኩ ተነስተን ቡሄ እንላለን ቡሄ የሚታሰበው ነሐሴ በባተ በ13ኛው ቀን ነው ይሄ ደግሞ በአባባላችን እንዲህ እንላለን بوهي كوالا يلم كرمت دروك جوه يلم ليلت نلعلن إيهم يعملكتو من دنو برهان مهونون نو بوهي كوالا بوهالا كرمتو يكنسال سلازي چغاق يالفة بات دمناو يالفة كرمتو يالفة برهان يمتا برهان يتاية مسكرم يتأبع ميتاية بات وقت الناقزي سلوانا إيه بوهي نلعلن إيه مجمريون يميونو ولتنيا بوهي من لو دغمو اهونم كازينو من ننساو لالهتو يسوع كريستوس برهان ملكوت بميገልጥበት ጊዜ እለቱ በደብረ ታቦር አካባቢ የነበሩ ሰዎች ልጆቻቸውን ፍለጋ ዳቦ ጋግረው እለቱን ተነስተው ልጆቻቸውን ፍለጋ ይዘው ወጥተዋል። ይሄ ታሪክ ላይ የምናገኘው ነውና ይዘው ወጥተዋል። ከዚያ የተነሳ ቡሄ ይባላልና ታሪኩ ከትርጉሙ سنነሳ ሁለት አይነት ትርጉም አለው አው አሁን የበሰለ ወይም ደግሞ ቡኩ ከሚለው ጋራ ቡሂ ታይዞ ሲነሳ ተምሳሌቱ ምንድነው ከምን ጋራ ታይዞ ነው እንደዚህ አይነት ሲያሜ እንዲሰጠው ያደረገው ምሳሌው በደብረ ታወር ላይ የሚከበሩ የደብረ ታወር ስነ ስርዓት አከባበር አለ እና አንዱ ቡኮ ነው ወይም ደግሞ የናቶች ህብስት ወይም ዳቦ አዘጋጅተው የሚያዘጋጁት ወይም በዚህ አካባቢ አጣራር አሁን ባለንበት አካባቢ አጣራር ወይም በመሃል ሀገሩ አጣራር ሙልሙል የሚባለው ስለዚህ እሱን ነው ምሳሌው የኢየሱስ ክርስቶስ ነው ህብስት ማዘጋጀቱ የኢየሱስ ክርስቶስ ምሳሌ ነው የሚሆነው የሰዎች አጣራር እንደሆነ ቡሄ አሁን ቀደም ብለው ነግረውኛልና ከዛ አንፃር በኢትዮጵያ ውስጥ እንዴት እንደተጀመረ ታሪካዊ አመጣጡ እንዳራው መመልከት እንችላለን በዓሉ የተጀመረበት እንተ በዓሉ ነሐሴ 13 ቀን በ33 ዓመተ ምህረት ነው ከዚያን ጊዜ ጀምሮ እስካሁን በዓለ ደብረ ታቦር እየተከበረ ነው የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ይሄ መቼ ነው የተከበረው የሚለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዲስ ኪዳን ትምህርትና ሥርዓት ከጀመረበት ጊዜ ጀምሮ ብሉይ ኪዳን አልፎ ሐዲስ ኪዳን ከተጀመረበት ጊዜ ወይ ደግሞ የሐዲስ ኪዳን ትምህርት ከተማረችበትና ከተቀበለችበት ጊዜ ጀምሮ በዓሉ እየተከበረ ነው የሚገኘው ሐዲስ ኪዳን ደግሞ እኛ ቀድመን ከ34 ዓመተ ምህረት እኛ የተቀበልነው ደግሞ በ34 ዓመተ ምህረት በጃንደረባው በባኮስ አማካኝነት ሐዲስ ኪዳን ተቀበለናል ስለዚህ ሐዲስ ኪዳን ከጀመርንበት ጊዜ ጀምሮ እስከ ዛሬ ድረስ ይህንን በዓል ያከበርን እንገኛለን ማለት ነው መልካም እናመሰግናለን መምህር ሌላው በዓለ ደብረ ታቦርና ቡሄ ምን ያገናኛቸዋል ተመሳሳይ ነው በዓለ ደብረ ታቦር የቤተ ክርስቲያን ስም አጠራር ነው ደብረ ታቦር ማለት በነገራችን ላይ ደብር ተራራ ነው ታቦር ደግሞ የተራራው ስም ነው ስለዚህ በዓለ ደብረ ታቦር ስንል በደብረ ታቦር ላይ የተከበረው በዓል ማለታችን ነው በታቦር ተራራ ላይ የተከበረው በዓል ብለን ነው የምንጠራው በዓለ ደብረ ታቦርና ቡሄ ምንድነው የሚያገናኛቸው ቡሄ ከደብረ ታቦር ላይ የተወሰደ ሐሳብ ነው በደብረ ታቦር ላይ ብርሃን ተገልጧል ብርሃን ታይቷል ብርሃኑ መለኮቱ ኢየሱስ ክርስቶስ ለደቀ መዛሙርቱ ገልጧል ወይም ደግሞ ጌትነቱ ታይቷል በዚህ በጌትነት በታየበት ጊዜ ብርሃን ሲታይ ከብርሃኑ የተነሳ አሁን የኛ አጣራር ቡሄ ይያልን ነው ቡሄ የሚለው ቀደም እንዳልኩሽ ከዚህ ነው የሚነሳው የሚያገናኛቸውና የሚያለያያቸው ሳይሆን ቡሄ የሚለው ስም የምእመናንና በብዛት በተለምዶ የሚጠራ ስም ነው በተለምዶ ቡሄ የምንለው ነው የሚሆነው ዋናው በዓሉ ደብረ ታቦር ነው ደብረ ታቦር ማለት ብርሃነ መለኮት የታየበት ነው ብለናል ቡሄ ማለት ደግሞ የታየው ብርሃነ መለኮት የሚገልጥ ሐሳብ ነው እንጂ ቡሄና ደብረ ታቦር የሚለያዩና የሚገናኙ ነው አይደለም ቡሄ ደረሰ ሲባል ደብረ ታቦር ደረሰ ማለት ነው ዛሬ ቡሄ ነው በዓሉ ካል ደብረ ታቦር ነው ማለት ነው ቡሄ የሚለውን በልምድ ምንጠራው ወይም ደግሞ የመመናን የሚጠሩት ስም ነው በሊቃውንትና በቤተ ክርስቲያን ስም የሚጠራው ግን ባለ ደብረ ታቦር የሚለው ነው ሌላው ያው ደብረ ታቦርን ስናነሳ መከበር የተጀመረበት ምክንያት ቀደም እንዳየነ ሆኖ መሰረቱ ምንድነው ባለ ደብረ ታቦር ላይ መናከብርበት ምክንያት በቅዱስ ማቴዎስ ወንጌል ምዕራፍ 17 ላይ የምናገኘው ታሪክ አለ የደብረ ታወር በዓል የመሰረትነቱ ምንድነው ስንል ከማቴዎስ ወንጌል ምዕራፍ 17 ላይ የምናገኘው ታሪክ ነው የሚሆነው ከማቴዎስ ወንጌል ምዕራፍ 17 በፊት ግን የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለው ታሪክ ነው መነገርሽ በፊልጶስ ቂሳሪያ ሀገር ላይ ደቀ መዛሙርቱን ሰብስቦ መነ የልዎ ሰብ ለወልደ እጓለ እመሕያው ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸዋል ይሄ ተስዕሎተ ቂሳሪያ ይባላል በክርስቲያናችን ይሄ የሆነው ነሐሴ 7 ቀን ነው ነሐሴ 7 ቀን ነው መሰረቱ ከዚህ ነው የሚነሳው የደብረ ታወር መሰረት መነሻ ስንነሳ ተስዕሎተ ቂሳሪያ ላይ ነው የምናገኘው በተስዕሎተ ቂሳሪያ ላይ የሰው ልጅ ማን እንደሆነ ማን ይሉታል ብሎ ጠይቃቸው ይላል በዚህ ጊዜ እንዲህ የሚል መልስ መልሰውለታል አንዳንዶቹ መጥምቀ መለኮት ዮሐንስ ይሉሃል ብለውታል ሌሎቹ ኤልያስ ይሉሃል ሌሎቹም ኤርሚያስ ይሉሃል ሌሎቹም ወይም ከነቢያት አንድ ነው ይሉሃል ብለው መልሰውለታል በዚህ ጊዜ ከሐዋርያት መካከል ፈጠን ብሎ ኢየሱስ ክርስቶስ እንዲካላቸው በኋላ እናንተስ ማን ትሉኛላችሁ እኔ ማን እንደሆንኩ ማን ትልኛላችሁ አላቸው ገዚህ ጊዜ ፈጣኑ ሐዋርያው ቅዱስ ጴጥሮስ እንዲህ ብሎ ነው የመለሰው አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መልሶለታል አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሐዋርያው ቅዱስ ጴጥሮስ መልሷል በዚህ ጊዜ ለቅዱስ ጴጥሮስ በዚህ አጋጣሚ ቅዱስ ጴጥሮስ ነሐሴ 7 ቁልፍ የተቀበለበት ዕለት ነው የመንግስተ ሰማያት መክፈቻ እና ያዋለን እንዲህ ብሎ መልሶለታል የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይሄንን አልገለጠልህም ብፁዕ ነህ እኔም እልሃለሁ አንተ ጴጥሮስ ነህ በዚች ማለት ላይ ቤተክርስቲያንን እሰራለሁ የገሃነም ደጆች አይችሏትም የመንግስተ ሰማያትን መክፈቻዎች እሰጣለሁ በመድር የምታስረው በሰማይ የታሰረ ይሆናል በመድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ብሎ ለቅዱስ ጴጥሮስ በቂሳሪያ በተስዕሎተ ቂሳሪያ ጥያቄ በተጠየቁበት ጊዜ ቅዱስ ጴጥሮስ ይህንን በመመለሱ ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን መልስ ሰጥቷቸዋል ከነሐሴ 7 ቀን በኋላ ነሐሴ 13 6 ቀን ይሆናል ነሐሴ 13 ቀን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ረጅም ተራራ ለብቻቸው ይዟቸው ወጣ ይላል በዚህ ረጅም ተራራ ላይ ይሄ ደብረ ታወር የሚባለው ተራራ በመጽሐፍ ቅዱስ ረጅም ተራራ ቅዱስ ተራራ ይባላል ሶስቱ ሐዋርያት ሶስቱ ወንጌላውያን ረጅም ተራራ ብለውታል ቅዱስ ሉቃስ ተለይቶ ተራራ ብለውታል ቅዱስ ማርቆስና ቅዱስ ማቴዎስ ግን ረጅም ተራራ ብለውታል ሐዋርያው ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ ብለውታል በዚህ ቅዱስ ተራራ ላይ ኢየሱስ ክርስቶስ ይዟቸው የወጣው ለደቀ መዛሙርቱ የሚሰጠው ሚስጥር ስለነበረ ነው የሐዲስ ኪዳንና የብሉይ ኪዳን ባለቤት ኢየሱስ ክርስቶስ ነው ብሉይ ኪዳንን የሰጠ ኢየሱስ ክርስቶስ ነው ሐዲስ ኪዳንን የሰጠ ኢየሱስ ክርስቶስ ነው በደብረ ታወር ደግሞ ዋናው ትልቁ መሰረት የተገኘበት ምክንያት ብሉይ ኪዳንና ሐዲስ ኪዳን ሊያገናኝ ነው የሐዲስ ኪዳንና የብሉይ ኪዳን አማኞች አገናኝቶ አንድ ላይ ያደርግና ሊያዋህድ ኢየሱስ ክርስቶስ በዚህ በደብረ ታቦር ተራራ ላይ ተገልጧል የተገለጠበት ትልቁ ምክንያት መለኮቱ ጌትነቱን ለማሳየት ነው በመለኮቱ በብርሃነ መለኮቱ በጌትነቱ ደግሞ ብሉይ ኪዳንና ሐዲስ ኪዳን ሊያገናኝ ነው ብሉይ ኪዳንን ለሙሴ ሰጥቷል ሐዲስ ኪዳን ደግሞ ለሐዋርያት ሰጥቷቸዋል የሁለቱ ሰጪ ባለቤት ክርስቶስ ነው ስለዚህ ብሉይ ኪዳንና ሐዲስ ኪዳንን ሊያገናኝ በደብረ ታቦር ተራራ ላይ ተገልጧል ትልቁ ዋናው ምክንያት ኢየሱስ ክርስቶስ በደብረ ታቦር ላይ የተገለጠበት ምክንያት የታየበት ምክንያት አንደኛ ሚስጥረ መለኮቱን ለቅዱሳን ሐዋርያት ለማሳየት ለመግለጥ ነው ሁለተኛው ደግሞ የብሉይ ኪዳንና የሐዲስ ኪዳን ባለቤት ኢየሱስ ክርስቶስ ነውና በብሉይ ኪዳንና በሐዲስ ኪዳን ያሉ አማኞችና በብሉይ ኪዳን የነበሩ ሰዎችና በሐዲስ ኪዳን ያሉ ሰዎችን አገናኝቶ አንድ ለማድረግ የብሉይ ኪዳንና የሐዲስ ኪዳን ባለቤት ኢየሱስ ክርስቶስ ለመሆኑ ለመግለጥ ነው ለምንድነው ሶስቱን ሐዋርያት ብቻ ይዞ ወደ ደብረ ታቦር ተራራ ጌታ ኢየሱስ ክርስቶስ ይወጣው ለሶስት ነገር ነው አንዱ ባለማሎች ስለሆኑ እነዚህ ሐዋርያት ሶስቱ ባለማሎች ናቸው ስለዚህ ባለማሎች ከሆኑ ድረስ ከአምላካቸው ከመድኃኒታችን ከኢየሱስ ክርስቶስ كسو ميسور باتشو ميستر يلم بالو مالوش ناتشو نا ميستر يستاتشو علي كفلاتشو ሁለተኛው እነዚህ ሐዋርያት ይዞ የወጣበት ምክንያት ኢየሱስ ክርስቶስ እነዚህ አይማደ ሚስጥር ይባላሉ አይማደ ሐዋርያት አይማደ ሚስጥር ይባላሉ የሚስጥር አምዶች ይባላሉ እነዚህ ሐዋርያት ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ነገረ መጽሐፍቱ በሚገልጥበት ጊዜ የተገኙ ሐዋርያት እነዚህ የሚስጥር ሐዋርያት ናቸው ሶስቱ ሐዋርያት የሚስጥር ናቸው ሁለተኛው ደግሞ ኢየሱስ ክርስቶስ በታምር በሚያደርግበት ጊዜ በቤተ ኢያኢሮስ የሞተችዋን ልጅ የሚያስነሳበት ጊዜ የተገኙ ደግሞ እነዚህ ሐዋርያት ነበሩ ስለዚህ እነዚህ የሚስጥር ሐዋርያት ናቸው ሌላው እነዚህ ሐዋርያት ከዚህ ውጭ ደግሞ ኢየሱስ ክርስቶስ በጌቴሴማኒ በጸሎት ሰዓት ወይም ሥርዓተ ጸሎት በሚያሳይባቸው ጊዜ ለእነዚህ ሐዋርያት አሳይቷቸዋል ስለዚህ የሚስጥር ሐዋርያት ከመሆናቸው የተነሳ እነዚህ ሐዋርያትን አቅርቧቸዋል ሌላው ደግሞ ፍቅራቸው እጅግ የጸና ነው እነዚህ ሐዋርያት ዳው ቅዱስ ዮሐንስ ረድ ዘያፈቅሮ ነው የሚባለው የሚወደው ሐዋርያ የጌታ ወዳጅ ፍቁረ እግዚእ ነው የሚለው ሰንጠራው ቅዱስ ዮሐንስ ፍቁረ እግዚእ ነው የሚባለው የጌታ ወዳጅ ወዳጅነቱ ደግሞ እስከ መቃብር ድረስ የተደረሰ ነው ሌሎች ሐዋርያት በሙሉ ሸሽተው ሌሎች ሐዋርያት በሙሉ በክርስቶስ ስቅላት ጊዜ ሲሸሹ ከእናቱ ቅድስት ድንግል ማርያም መቃብር ድረስ የተገኘው ፍቅር እስከ መቃብር የሚባለው የተረጎመ ቅዱስ ዮሐንስ ነው ስለዚህ ከዚህ የተነሳ ነው ቅዱስ ጴጥሮስ ደግሞ ከክርስቶስ ፍቅር የተነሳ ክርስቶስን ከመውደድ የተነሳ እሞታለሁ ልሞት ነው ሲለው ጊዜ ሐሰለከ አይሆንብህ ይያለ ጌታዬ አትሙትብኝ ይያለ ከፍቅሩ ጽናት የተነሳ ይገልጥለት ነበር ከዚህ የተነሳ ነው ሐዋርያው ቅዱስ ያዕቆብ ደግሞ አስቀድሞ ከሐዋርያት ሁሉ የአምላክ ኢየሱስ ክርስቶስ ሰማዕትነት የገለጠ የሞተ ሐዋርያ ነው ስለዚህ በጥቅሉ እነዚህ ሐዋርያት ከፍቅራቸው የተነሳ እጅግ ይወዱት ይሳስሉት ይጓጉለት ነበርና ከዚህ የተነሳ ሶስቱን ይዞ ሄዷል ሌላው ደግሞ ከ12 ሐዋርያት አንዱ ሚስጥር የማይገባው ሚስጥር መካፈል የማይገባ ይሁዳ ነበር ይሁዳን ትቶ 11 ይዞ ቢወጣ ኢየሱስ ክርስቶስ ይህን ቢያደርግ ኖሮ ይሁዳ በኋላ ከሚስጥሩ ቢተወኝ ይሄው ከሞቱ ገባሁበት ብሎ እንዳይናገር አስቀድሞ ሁሉን ያውቃልና ጌታ በይመረህ በዋት ነውና እኔ ለይቶ ተወኝ እንዳይል ከ8 ሐዋርያት ወይም ይሁዳን ጨምሮ 9ኙን በእግር ወይም በደብረ ታቦር ተራራ ስር ላይ ተቷቸው 3ቱን ይዞ ወጥቷል ይሄንን ያደረገበት ምክንያት የይሁዳን ጉዳይ ስለሚያውቁ ለይሁዳ ሚስጥር መካፈል የማይገባው ስለነበረ ይሄንን ጌታ ስለሚያውቅ 3ቱን ይዞ ወጥቷል 9ኙን ደግሞ በእግርቷቸው ቀርቷል ማለት ነው ከላይ ለሐዋርያት የገለጠው ሚስጥር ግን ለ8 ገልጦላቸዋል ዋናው ትልቁ ነገር ይሄ ነው ከይሁዳ በስተቀር ለነበሩ ሐዋርያት ለ8ቱ ከላይ ላለው በደብረ ታቦር በተራራው ላይ የተገለጠውን ሚስጥር የገለጠላቸውን ሚስጥር ያሳያቸውን ብርሃነ መለኮት ለ8ቱም ገልጦላቸዋል ለይሁዳ ግን አልገለጠለትም ከዚህ የተነሳ ኢየሱስ ክርስቶስ 3ቱን ይዞ ወጣል ማለት ነው መልካም ከልብና መሰገናለን ሰፋ ያለ ማብራሪያ ነው እየሰጡን ያሉት መምህር ሌላው የደብረ ታቦር ምሳሌነት ምንድነው ምሳሌነቱ እንግዲህ ደብረ ታቦር በብዙ ነው የሚመሰለው ደብረ ታቦር ቤተክርስቲያናችን በብዙ ይመሰላል ቤተክርስቲያናችን በብዙ ከመተመሰላቸው መካከል ደግሞ ደብረ ታቦር አንዱ የወንጌል ምሳሌ ነው ደብረ ታቦር ተራራ ነው ብየሻለሁና ተራራ ሲወጡበት በጣም ያደክማል ተራራ ለመውጣት በጣም ከባድ ነው በነገራችን ላይ የደብረ ታቦር ተራራ በጣም እንደሚወራለት አይደለም እጅግ በጣም ሰፊ ነው በምድረ እስራኤል ከሚገኘው አንዱ ተራራ 572 ሜትር ከፍታ ያለው ተራራ ነው 572 ሜትር ከፍታ ያለው ተራራ ነውና ሰፊ ነው በወንጌል ስንመስለው ወንጌል ብዙ ድካም አለው ተራራም ለመውጣት ብዙ ድካም አለው ተራራ ዝም ብሎ አይወጣም በድካም በላብ ነው ከድካሙ በኋላ ተራራ ላይ ከወጣ በኋላ ደግሞ የወጣበትን ተመልሶ ሲያየው አባጣ ጎርባጣ የነበረው ሜዳው ሸንተረሩ ሁሉ ተራራ ላይ ሆነ ሲያዩ ደግሞ ደስ ያሰኛል ተራራ ልክ እንደዚህ ወንጌል እስክንማራት በጣም ትከብዳለች ከተማርናት በኋላ ግን ጽድቅና ኃጢያትን ለይታ ስለምታሳውቀን ደስ ታሰኛለች ስለዚህ አንዱ የደብረ ታቦር ተራራ በወንጌል ይመሰላል ክርስቲያናችን የወንጌል ምሳሌ ነው ብለው በተርጉማኑ የኢትዮጵያ ሊቃውንት ያስቀምጡታል በዚህ የተነሳ ማለት ነው ሌላው የመንግስተ ሰማያት ምሳሌ ነው የመንግስተ ሰማያት ምሳሌ ነው በደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ይዟቸው የወጣ ደቀ መዛሙርት አሉ ሙሴ ኤልያስ ቅዱስ ጴጥሮስ ቅዱስ ያዕቆብ ቅዱስ ዮሐንስ አምስት ሰዎች ይዞ በደብረ ታቦር ተራራ ላይ ተገኝቷል ኢየሱስ ክርስቶስ በዚህ ላይ ምንድነው ምሳሌው የመንግስተ ሰማያት ምሳሌ ነው ስንል መንግስተ ሰማያት ሁሉ ይወርሳታል ስንል ህግ የጠበቀ ሁሉ ያገኛታል ህግ ጠብቆ ንጽህ ጠብቆ በህግ እግዚአብሔር በሥርዓተ ቤተ ክርስቲያን በቀኖና ቤተ ክርስቲያን በመሰረተ ሃይማኖት በዶግማ የሚኖር ምዕመን ቤተ ክርስቲያንን ያገኛታል በደብረ ታቦር ደግሞ የተገኙት እነዚህ አምስቱ ናቸው ሙሴ ከመቃብር ኤልያስ ከብሔረ ሕያዋን ቅዱሳን ሐዋርያት ደግሞ በሐዲስ ኪዳን ካሉበት እነዚህ ሁሉ ደብረ ታቦር ተራራ ላይ ተገኝተዋል እነዚህ ደብረ ታቦር ተራራ ላይ የተገኙት በሙሉ መንግስተ ሰማያት የሚገባቸው ቅዱሳን ናቸው መንግስተ ሰማያት ለሁሉም ትሆናለች ለሁሉም ትሰጣለች ተራራ እንደሚያደክም ሁሉ ከደከሙ በኋላ ሰላም እንደሚሰጥ ረፍት እንደሚሰጥ ሁሉ መንግስተ ሰማያት በዚህ ምድር ላይ ሆነን ደክመን ወጥተን ወርደን እናገኛታለን መንግስተ ሰማያት ከገባን በኋላ ሰላም እረፍት ነው ምስጋና ነው ማለት ነው ስለዚህ መንግስተ ሰማያት ለመግባት ብዙ ድካም አለው ተራራ ለመውጣት ብዙ ድካም እንዳለው ሁሉ መንግስተ ሰማያት ለመግባት ደግሞ ብዙ ድካም አለ እንደው ሐዋርያው ቅዱስ ሉቃስ በጻፈልን የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ በብዙ ጻማ ወድካም ሐለወነ ንባአ ለመንግስተ እግዚአብሔር ነው የሚለው የእግዚአብሔር መንግስት በብዙ ድካም እንገባባት ዘንድ አለን ይገባናል በብዙ ድካም ነው የምትወረሰው መንግስተ እግዚአብሔር ዝም ብላ አትወረስም ተራራ በብዙ ድካም እንደሚወጣ ሁሉ የእግዚአብሔር መንግስት መንግስተ እግዚአብሔር መንግስተ ሰማያትም በብዙ ድካም ትወረሳለች ስለዚህ ሁለተኛው የመንግስተ ሰማያት ምሳሌ ነው ደብረ ታቦር ሌላው የቤተ ክርስቲያን ምሳሌ ነው ደብረ ታቦር የቤተ ክርስቲያን ምሳሌ ነው ስንል በደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ሚስጥረ ሥላሴ ወይም የሶስትነቱ ያንድነት ሚስጥር ተገልጧል በቤተ ክርስቲያን ደግሞ ያንድነት የሶስትነት ሚስጥር ይነገርባታል በደብረ ታቦር ተራራ ላይ አምስት ሰዎች ተገኝተዋል በቤተ ክርስቲያን አምስቱ አዕማደ ሚስጥር ይባላሉ በደብረ ታቦር ተራራ ላይ አምስቱ ቅዱሳን ተገኝተው ሚስጥረ መለኮት እንደተገለጠላቸው ሁሉ በቤተ ክርስቲያን ደግሞ አምስቱ አዕማደ ሚስጥር ለምዕመናን ይነገራል በዚያ አምስቱ አዕማድ ቅዱሳን እንደተገኙ በቤተ ክርስቲያን ደግሞ አምስቱ አዕማደ ሚስጥር ይነገራል ስለዚህ የቤተ ክርስቲያን ምሳሌ ነች ቤተ ክርስቲያን የሚያገለግሏት ደናግላን ያገቡ ያላገቡ ነው በደብረ ታቦር የተገኙ ያገቡ ያላገቡ ጭምር ነው ቤተ ክርስቲያን ሁሉንም አቅፋት ይዛለች ደናግላን ቤተ ክርስቲያን ያገለግሏታል ያገቡም ያገለግሏታል ሙሴ ካገቡት መካከል ነው ቅዱስ ጴጥሮስ ካገቡት መካከል ነው ቅዱስ ኤልያስ ቅዱስ ዮሐንስ ደግሞ ካላገቡ መካከል ናቸው ይሄም ያሳየን ምንድነው በደብረ ታቦር ተራራ ላይ ክርስቶስ ለብርሃነ መለኮት በሚገልጥበት ጊዜ ለነዚህ ቅዱሳን ደቀ መዛሙርት ሁሉ በእኩል በደብረ ታቦር ተራራ ላይ እንዲገኙ አድርጓቸዋል በቤተ ክርስቲያንም ደናግላንና ያገቡ በህብረት ማገልገል እንደሚችሉ ደናግላን እኛ ብቻ ማገልገል ተፈቅዶልናል ብለው ባገቡ ሰዎች ላይ የራሳቸውን ተጽዕኖ አሳድረው ላገቡት ወደ ኋላ እንዳያደርጓቸው ሥርዓት ይሰራልን ነው እንዲያውም ለቅዱስ ጴጥሮስ ኢየሱስ ክርስቶስ ብትርክና መስጠቱ ደናግላን ለኛ ይገባናል ብለው እንዳይታበዩና እንዳይኩራሩ መሆኑን በዚሁ መግለጽ ይቻላል ስለዚህ دبر تاور يبي تختيان مسالينا سنن أمستو أيمان كدوسان بتاور ترارا لا إندى تجنيه لو أمستو أيمان ميستر بيبي تختيان يكنا ونالي إندى جرالي فتسمال مالتنو بيبي تختي بتاور ترارا لاي أمستو سويش يجنيه يبلو كيدان ناي هادس كيدان سويش ناتشو إلياس نبيينو موسى نبيينو النزي هاريا صوست نجمو بحدس كيدان يالو هاريا تناتشو ሁለቱ የብሉይ ኪዳንና የሐዲስ ኪዳን ሰዎች ናቸው የተገኙት በታቦር ተራራ ላይ ነው ቤተክርስቲያን ብሉይ ኪዳንና ሐዲስ ኪዳን አስተዋብራ ትገኛለች ማለት ነው ሚስጥሩ በቤተክርስቲያን ብሉይ ኪዳንና ሐዲስ ኪዳን ይነገራል ማለት ነው ቤተክርስቲያናችን ብሉይ ኪዳንና ሐዲስ ኪዳን ሁለቱ ጥቶች ይዛ ነው የምትሄደው ብሉይ ኪዳን ለብቻው ሐዲስ ኪዳን ለብቻው የምታደርግበት ምክንያት የለም ኢየሱስ ክርስቶስ በታቦር ላይ ያገናኛቸው የብሉይ ኪዳን ነብያት የተናገሩት ነው ሐዲስ ኪዳን ደግሞ ሐዋርያት የገለጡት ነው ስለዚህ ቤተክርስቲያን በብሉይ ኪዳን ውስጥ ነበረች በሐዲስ ኪዳን ደግሞ ተገልጣ ተታያለች ቤተክርስቲያን በብሉይ ኪዳን ነብያት በምሳሌ ነበር የሚገልጧት በትንቢት ነበር የሚገልጧት በሐዲስ ኪዳን ደግሞ ሐዋርያት ቅዱሳን ሐዋርያት በግልጥ ነው የሰበኳት ስለዚህ በግልጥ የምትሰበከው ቤተክርስቲያን ከብሉይ ኪዳንና ከሐዲስ ኪዳን ጋራ አንድ አድርጋ አስተባብራ ትገኛለች ኢየሱስ ክርስቶስ በታቦር ተራራ ላይ ቅዱሳን ሐዋርያት ተገኝተው ቅዱሳን ነቢያት ተገኝተው በአንድ አድርጎ አገናኝቷቸዋልና ታቦር የቤተክርስቲያን ምሳሌ ነው ማለት ነው መልካም መምህር ገብረ ኪዳን ሰፊ ማብራሪያ ነው እየሰጡን ያሉት ከልብ እናመሰግናለን ተመልካቾቻችን ይህ ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ነው ጥያቄያችንን እንቀጥላለን መምህር እንግዲህ ያው ለጌታችን ለኢየሱስ ክርስቶስ ብርሃነ መለኮት ክብረ በዓል ነው ጥያቄያችንን እያደረገን የምንገኘው በቡይ ክብረ በዓላት የሚፈጸሙ ስርዓቶች አሉ እንደ ቤተክርስቲያን ማለት ነው በኋላ ላይ ደግሞ ህዝብ ምእመኑ መፈጸም ያለበት ስርዓት ምንድነው የሚሉን እንመለከታለን በቅድሚያ ግን እንደ ቤተክርስቲያን ስርዓት የሚፈጸሙ ስርዓቶች አሉ ወይ ባለ ደብረ ታቦር አንዱ የቤተክርስቲያናችን በዓል ነው ባለ ደብረ ታቦር በቤተክርስቲያናችን የሚከበረው በማህሌት በቅዳሴ በምስጋና ነው የሚከናወኑ በዓላቶች እነዚህ ናቸው ይሄን በዓል 13 ቀን የሚከበረውና ይሄ በዓል በሱባኤ ውስጥ ነው የሚገኘው በሱባኤ ውስጥ ስለሆነ የሚገኘው በሰዓታት ይከበራል በዓሉ ሰዓታት በመቆም የመቤታችን የቅድስት ድንግል ማርያም በዓለ ፍልሰታ ነውና በሰዓታት ይከበራል በዓሉ ሁለተኛው ደግሞ ሊቃውንት ያሬዳውያኑ ደግሞ በማህሌት ያከብሩታል እንዳውም ሲያከብሩት አማን በአማን ተሰበሃ በደብረ ታቦር እያሉ ነው የሚገልጡትላ እውነት በእውነት በደብረ ታቦር ተገለጠ ታየ ብለው ይገልጡታልና በቤተክርስቲያናችን ባለ ደብረ ታቦር የሚከበረው በውዳሴ በቅዳሴ በምስጋና በስብከት በእነዚህ ሁሉ በመሳሰሉት መንፈሳዊ አገልግሎት ይከበራል ማለት ነው ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በዚህ መልኩ የሚከበርና ኢየሱስ ክርስቶስ በዚህ ክብረ በዓል ታስቦ ተከብሮ የሚውልበት ቀን እንደሆነ ተነግሯል ግን በሌሎች ሀገራት ላይ በዚህ መልኩ የሚከበርበት ሁኔታ አለ አሁን በዓላት ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች ትለያለች የምትለይበት በዓላት የጌታችን ኢየሱስ ክርስቶስ በዓላት አከባበር ላይ ነው ሌሎች ያከብሩ ማለት አይደለም እኛ ከሌሎች ምን ለይበት ምክንያት አሃት አብያተ ክርስቲያናት ያከብራሉ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታከብረው ሁሉ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ደብረ ታቦርን ታከብራለች ለምሳሌ ምናልባት ከሷ ጋራ ቀደም ብለን በነበረን ግንኙነት አንድ ስለነበረ አንድ ሊሆን ይችላል ከሌሎቹ አሃት አብያተ ክርስቲያናት ግን እኛ ምናከብረው አከባበርና እነሱም ያከብሩት አንድ ላይ ሆነ ይችላል እኛ ምናከብረው መታሰቢያ በዓል በነገራችን ላይ ታስቦ መዋል ነው ካሁን በፊት የነበረውን ካሁን በፊት የተደረገውን አስቦ ታስቦ አክብሮ መዋል ነው በዓል ስለዚህ እሱን እኛ ምናስበው አዲስ ኪዳን ከገባ የኢየሱስ ክርስቶስ በዓለ ደብረ ታቦር በ33 ዓመተ ምህረት ሲከበር እንዲነበረ ብርሃነ መለኮቱ ለቅዱሳን ደቀ መዛሙርቱ ገልጧል ብለን ነው እናከብረው ዛሬም እያልን እናከብራለን ዛሬም ብርሃነ መለኮት ለደቀ መዛሙርቱ እንደገለጠላቸው ለኛም እንዲገለጥልን እያልን ነው እናከብረው ስለዚህ ያከባበሩ ሁኔታ ይለያያል እኛ ቤተ ክርስቲያን በውዳሴ በቅዳሴ በማህሌት በሰዓታት በመስጋና በስብከት በልዩ ልዩ መንፈሳዊ አገልግሎት ነው እናከብረው ስለዚህ ያከባበሩ ሁኔታ ይለያያል ማለት ነው መልካም ያው እንግዲህ በመጨረሻ ጥያቄያችንን ያጋባደድን ነው ፍጻሜ ላይ ደርሰናል ቡሄ በምን መልኩ በመመናን ዘንድ የሚሆን እንዲሁም በአጠቃላይ በምን መልኩ መከበር አለበት የሚለውን እንመልከት ባለ ደብረ ታቦር እንዴት ይከበራል በምን ይከበር የሚለውን ተቀለልስና አደርገው በባለ ደብረ ታቦር ላይ የታዩና የሚታዩ ጉዳዮች አሉ እነሱን ተቀለል አድርገን እናምጣቸው በባለ ደብረ ታቦር ላይ ምን ታይቷል ስንል ባለ ደብረ ታቦር ላይ አሁን እየተከበረው ካለው አንፃር በባለ ደብረ ታቦር ላይ ችቦ ይበራል አስተውለሽ ከሆነ በባለ ደብረ ታቦር ላይ ጅራፍ አለ አስተውለሽ ከሆነ በባለ ደብረ ታቦር ላይ ሙልሙል የሚባል አለ እነዚህ ሁሉ ከዚህ ባል ጋር ተያይዘው የሚቀርቡ ናቸው አሁን በባለ ደብረ ታቦር ላይ የመጀመሪያው ወጣቶች እንዲያደርገው ያከብሩታል በጅራፍ ጅራፉ ምሳሌ ያለው ያን ጊዜ ደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ይገለጥ ዝንቱ ኡት ወልዴ ወለቱ ስምዎ የሚለው ድምጽ በደመና ወስጦ ሆኖ በክብር ማለት ነው ደመና ሰንል የደብረ ታቦር ደመና የክብር ደመና ነው የሚባለው ስለዚህ በክብር በደመና ሆኖ ድምጽ ሲያሰማ የነበረውን ምሳሌ ነው ጅራፍ አሁን ወጣቶች ተሰባስበው በጅራፍ ድምጽ ያሰሙ የቡሄ በዓል ያልሽውን ወይ ደግሞ የደብረ ታቦር በዓልን ያከብሩታል ይሄ ምሳሌው ያን ጊዜ ኢየሱስ ክርስቶስ አብ ስለ ልጁ ሲመሰክር ያሰማው ድምጽ ነው የድምጹ ምሳሌ በጅራፍ እንወስደዋልና ጅራፍ በዚህ ድምጽ ይመሰላል በዚህ አጋጣሚ ይሄ ቱፊታዊ በዓል ነው ምሳሌም አለው ይሄ ጅራፍ የዚህ ድምጽ ምሳሌ ብላ የአባቶቻችን ይመስሉታል ምሳሌ የዚህ ሀጽ ስለሆነ ይመስላል ችግር የለውም በዚህ ይመስላል ግን በዚህ አንድ አንድ ጊዜ አሁን ይያየ ነው ያለው ግን ይሄንን በዓል በርችት መተካት ግን ተገቢ አይደለም ስለዚህ ህዝቡ በመን ማከበር አለበት እንደ ቱፊቱ በጅራፍ ወጣቶቹ የጅራፍ ድምጽ ያሰሙ በያከብሩት ይሄ ያንን ድምጽ ሊወክልን ሊመስልን ይችላል ሁለተኛ ደግሞ ጅራፍ ኢየሱስ ክርስቶስ የተገረፈበት ምሳሌም ጭምር ነው ተገርፏል ኢየሱስ ክርስቶስ የተገረፈው ኢየሱስ ክርስቶስ የተሰቀለው ኢየሱስ ክርስቶስ እሱንም ምሳሌ የሚገልጥልን ነው ከዚህ አንፃር አንዱ በጅራፍ በዓሉ በጅራፍ ወጣቶች በጅራፍ ያከብሩታል ኢየሱስ ክርስቶስ ድምጹን ለማሰማት ምስጢር ማለት ነው ሁለተኛው በችቦ ችቦ ብርሃን ነው ኢየሱስ ክርስቶስ በብርሃነ መለኮቱ በሚገልጥበት ጊዜ ብርሃን ሆኖ ነበር ለማየት ብርሃኑን እንገልጣለን ወይ ደግሞ ችቦ አብርተን እናሳያለን ስለዚህ በችቦም ይከበራል ህዝቡ ችቦ አብርቶ ያከብረዋል ማለት ነው እናቶች ደግሞ ዳቦ ጋግረው ሙልሙል ወይ ደግሞ ህብስት ጋግረው ያከብሩታል ይሄንንም ያሳየው ምንድነው በጊዜው ጊዜ ያን ጊዜ በ33 ዓመተ ምህረት ኢየሱስ ክርስቶስ ብርሃነ መለኮቱ በሚገልጥበት ወይም ባሳየበት ጊዜ በደብረ ታቦር አከባቢ የነበሩ ሰዎች ብርሃነ መለኮቱን በታየበት ሰዓት ቀኑም ሌሊቱም ብርሃን ስለሆነባቸው ከዚያ የተነሳ ልጆቻቸውን እረኞች ልጆቻቸውን ፍለጋ ለዕለቱ ዳቦ ጋግረው ሄደው ነበር ይላል ታሪክ ስናነብ እናቶች ደግሞ ዛሬ ያንን አንስተው ዳቦ ጋግረው ያከብሩታል ይሄ ምሳሌው የጌታችን ኢየሱስ ክርስቶስ ነው ህብስቱ የኢየሱስ ክርስቶስ ምሳሌ ነው ስንጠቀልለው ምዕመናን ማክበር ያለባቸው በምን መልኩ ነው ስንል በመንፈሳዊ ይዘት ነው ቀደም ብሎ የነበረው ትፊታው ያመጣጥ አለ በጅራፍ ድምጹን ለማሰማት ያክል በችቦ የፊቱ ብርሃን ታይቷልና ብርሃኑን ለማሳየት ብርሃነ መለኮት ተገልጧል ብሎ እንዲያድርጎ ማክበር በዚህ አጋጣሚ እንዲያውም ባለ ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በጉባኤ ቤቶች የደቀ መዛሙርት በዓል ይባላል ለራስ ሰብተሽ ከሆነ ጉባኤ ቤት የሚባለው የአብነት ትምህርት ቤት ቆሎ ትምህርት ቤት ላይ የደቀ መዛሙርት በዓል ተብሎ ነው የሚከበረው ይሄም ያከብሩት አንዱ ደቀ መዛሙርት ወይም የቆሎ ተማሪዎች ከተወሰነ ጊዜ በኋላ ወይ ግማሽ ዓመት ሊሆን ይችላል ለደብረ ታወር የሚሆን ልመና ይለምናል ለምነው የደብረ ታወር ዕለት ድግስ ደግሰው ህዝቡን በድግስ ከህዝቡ ነው የሚለምኑት ተማሪ ምንም የለውም ከህዝቡ ነው የሚለምነው ግን ከህዝቡ ለምነው ደግሰው ህዝቡን ያበላሉ ይሄንን ሁለት ነገር ነው የሚያገኙበት አንደኛ ባሉ የደቀ መዛሙርት ባል ነው ኢየሱስ ክርስቶስ ለሐዋርያት ሚስጥር እንደገለጠላቸው ሁሉ ለኛ ደግሞ ትምርታችን እንዲገልጥልን ብለው ይሄንን ባል ያከብሩታል ሁለተኛው ደግሞ ከሰው ከመመናኑ ምርቃት በረከት ያገኛሉ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመመናኑ ባሻገር ደግሞ በጉባኤ ቤት ሚስጥር እንዲገልጥላቸው ትምርት እንዲገልጥላቸው የአብነት ተማሪዎች የቆሎ ተማሪዎች ደግሞ ባሉን እንዲያድርገው ደግሞ ከመንፈሳዊ ይዘት ባሻገር ህዝቡን እንደዚህ አድርገው ባንድ ላይ ደግሞ ያከብሩታል ማለት በዚህ አጋጣሚ ተመልካቾቻችን ባለ ደብረ ታቦርን በመናከብርበት ጊዜ በችቦ ብናበራ መልካም ነው በርጭት ከምናከብረው ይልቅ ይሄ የኛ ቤተክርስቲያን ስርዓትም አይደለም በዚህ ብቻ አይደለም ባላቶቻችን በመናከብርበት ጊዜ አርቲፊሻል ዲኮሮች ይበዙበታል እስተት ነው ተገቢ አይደለም ቤተክርስቲያን ራሷን የቻለች ነች ከሌላ ምንም የምትፈልገው ነገር የለም ቤተክርስቲያናችን ራሷን የቻለች ስንዱም ቤት እስከሆነች ድረስ ባላቶቻችን በምን መልኩ ይከበሩ ስንል መንፈሳዊ ለዛ መንፈሳዊ ወንዴ መንፈሳዊ ጣይም ባላቸው መከበር አለባቸው አንዳንድ ጊዜ መንፈሳዊ ባላት ላይ በመናከብርበት ጊዜ ከመንፈሳዊነታቸው ወጥተው ከባህላቸው ወጥተው በተለይ ከኢትዮጵያዊነታቸው ወጥተው ከቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዛ ወጥተው ምን ዳይበት ጊዜ አለ አሁን በጣም ያሳዝናል ይሄ አርቲፊሻል ዲኮር የበዛበት ባል ነው ቤተክርስቲያን ዲኮር ያስፈልጋትም ተሰርታ ተጠንቅቃ ያበቀላት ቤተክርስቲያን እኮ ስርት ብላ ተጠንቃ ኢየሱስ ክርስቶስ ሰርቶ ጨርሶ ፈጽሞ የሰጠን ቤተክርስቲያን ነች ምን ላይ ነው ዲኮር የሚደረግላት ምን ላይ ዲኮር የሚደረግባት ስለዚህ ባላቶቻችን ከዲኮር ውጪ ቢከበሩ ዋጋለው ባላቶቻችን በመንፈሳዊነት ይዘት ቢከበሩ በረከት እናገኝበታለን በረከታችን ላይ ባል የሚከበረው መንፈሳዊ በረከት እንዲገኝበት ነው መንፈሳዊ በረከት የሚገኝበት ደግሞ በመንፈሳዊ ስንሄድ ነው አዎ ቀደም በተናገሩት መሰረት ችቦ የሚበራበት ጊዜ አለ ወይ ሰዓት አለ ወይ ችቦ የሚበራበት ሰዓት አብዛኛው ሰው ከምሽት ላይ በጣም አምሽቶ በጊዜም እንደ ቤተክርስቲያን ደግሞ ሰዓት ሊኖረው አይገባም ወይ ሌላው ደግሞ ከዚህ ጋር በተያያዘ ከ10 ቀን ጀምሩ በ13 ነው እንደሚከበር ተነጋገር ነው ግን 10 ቀን በ9 ከዛም ቀደም ብለው ነሐሴ ላይ እንደዚህ ጅራፍ የሚያስጨው ልጆችን እንዴት ነው ይሄ ምሳሌነቱን ይለቃልና በእለቱ ለት ነው መሆን ያለበት ወይ ወይስ ችግር የለው እንደ ኢትዮጵያ ባህል ይሄ ከነሐሴ 1 ጀምሮ የደናግላል በዓል ነው የሚባለው የደናግላን ባል ደግሞ በዚህ ባል ላይ የሚጀምረው በጅራፍ ነው ለምን ተባለ ወጣቶቹ የደናግላል ባል በነገራችን ላይ ነሐሴ 1 ላይ የሚከበሩ ከነሐሴ 1 ጀምሮ የሚከበሩ በብዛት ደናግላን ሴቶች የሚጾሙበት በዚህ ባል ላይ እያንዳንዱ ክርስቲያን የሚያስቀድስበት የሚቆርሙበት በብዛት የሴቶች ባል ሻደይ ወይም አሸንዳ እየተባለ የሚከበርበት ባል ስለሆነ ነው የደናግላል ባል የሚባለው በብዛት የሕፃናት የገና ልጅ አገሮዶች የሚያከብሩት ባል የደናግላል ባል ነው የሚባለውና ከዚህ የተነሳ ከነሐሴ 1 ጀምሮ ጅራፍ አለ ይሄ የሚያሳየው ደብረ ታቦር እየደረሰ ነው የሚለው ነው የሚያሳየው አሁን ጅራፉ ከዚያ ጀምሮ የሚጮኸው ደብረ ታቦር እየደረሰ ነው የዋዜማ ነው የሚያሳየው ባሉን ይለቃል አይለቅም የሚለው ዋዜማውን ያሰቡ የሚመጥ ቆና አይለቅም ያይ ዛሬ ነው ይሄ ባል ዛሬ ነው ብሎ የሚያስብ ሰው ካለ ግን ስተት ነው ዋዜማውን ያሳየ የሚመጣ ከሆነ ግን ደብረ ታወር በ13 ነው 13 ሊደርስ ነው ብሎ ዋዜማውን ያሳየ የሚመጣ ከሆነ ይሄ መታሰቢያው መልካም ነው زارينو بالو بلو وسنو مياسكمت كون غن ستاتني ميهون مكنياتو بعل نبرت اور يتكبرونا ميكبرو نحاس 13 قن سلهونه كوهالا مياسايو ميمطو يجراف دبص مياسبو ቀደም ብለው ደግሞ ጭቦን የሚያበሩ ካሉ ዋዜማው እየደረሰ ነው ይያሉ የሚያሳዩን ከሆነ መልክታቸው መልካም ነው እለቱ ዛሬው ነው ብለው የሚደመድሙ ከሆነ ግን ስተት ይሆንና በዓሉ መከበር ያለበት ነሐሴ 13 ቀን መሆኑ ቤተክርስቲያናችን በዚህ አጋጣሚ መልእክቷን ታስተላልፋለች ማለት ነው ሰዓቱ የሚለውን ሰዓት አሁን በዚህ ሰዓት ነው በዚህ ሰዓት ነው ብለን መገደብ አንችልም እንደ ወቅቱና እንደ ሁኔታው ነው ዋናው ትልቁ ነገር ግን ከቤተ ክርስቲያን ሥርዓት አንፃር የቤተ ክርስቲያናችን ሥርዓት ለምሳሌ ቅዳሴ ከተቀደሰ በኋላ ከስብከተ ወንጌል አገልግሎት ጋራ የሚከናወን ከሆነ ይሄ መልካም ነው ይሄ መልካም ነው ለክ ቤተ ክርስቲያናችን የደብረ ታወር በዓል ትምህርተ ወንጌል አስተምራ ከትምህርተ ወንጌል በኋላ የመጨረሻውን ምታደርገው ከሆነ በዚሁ መቀጠል ነው ወይም ደግሞ አስቀድማ ብርሃነ መለኮቱን የሚያሳይ ብርሃን ካሳየች በኋላ ትምህርተ ወንጌል የምትሰጥ ከሆነ መልካም ግን መሆን ያለበት እለቱ ምንድነው ለምንድነው የሚደመረው ለምን ችቦ ይበራል ለምን እንዳበራለን ብላ ገልጣ አስተምራ ካስተማረች በኋላ ብርሃኑን እንዳይበት ብርሃነ መለኮቱን የታየበት ጊዜ እኛ ደግሞ የሰበሰብናቸው ችቦዎች አንድ ላይ ደምረን መናበራበት ከሆነ ስርዓቱ ትክክል ይሆናል ማለት ነው ከዚህ ውጭ ያለው 7 ሰዓት 10 ሰዓት 8 ሰዓት የሚለውን ግን የቤተ ክርስቲያን ወስና የምታስቀምጥበት መንገድ የለም የቤተ ክርስቲያን የምትወስነው ምንድነው ከስብከተ ወንጌሉ አገልግሎት ጋራ አብሮ የሚሄድ ለቤተ ክርስቲያን ምንም ይሁን ምንም መሰረ በበሩ ስብከተ ወንጌል ነው ሁሉ የሚታየው የሚገለጠው በስብከተ ወንጌል በኩል ነው ስርዓቱ የሚስተካከለው በስብከተ ወንጌል በኩል ስለዚህ በየቤተ ክርስቲያን ደግሞ ስብከተ ወንጌል አለ የስብከተ ወንጌል ክፍል እስካለ ድረስ አስተዳደሩ ለስብከተ ወንጌል ክፍል መልእክት ያስተላልፋል ስብከተ ወንጌሉ ደግሞ ለምእመናን መልእክት ያስተላልፋል ስለዚህ በስብከተ ወንጌል በኩል ትመራለች ማለት ነው መምህር ገብረ ኪዳን ለሰጡን በቂ የሆነ ማብራሪያ ከልብና መሰገራል በመጨረሻ መልእክት ማስተላለፍ ለተመልካቾቻችን የሚሉት ነገር ካለ ይቀጥሉልን አመሰግናለሁ መልእክቴን ማደርገው በቅዱስ ጴጥሮስ መልእክት በዚህ መሆን ለኛ መልካም ነው ይላል ቅዱስ ጴጥሮስ በዚህ በደብረ ታቦር ዕለት ላይ ከተናገረው አንዱ ኃይለ ቃል ነውና ደብረ ታቦር ተራራ መልካም መሆኑን አይቶ ጌታ ሆይ በዚህ መኖር ለኛ መልካም ነው ለኦርቶዶክሳውያን መልካም በቤተ ክርስቲያን ሥርዓት መኖር ነው ለኦርቶዶክሳውያን መልካም በሕገ እግዚአብሔር መኖር ነው ለኦርቶዶክሳውያን መልካም በሥርዓተ ቤተ ክርስቲያን መመራት ነው ለኦርቶዶክሳውያን መልካም የሚሆነው በመንፈሳዊ አገልግሎት መመላለስ ነው ለኦርቶዶክሳውያን መልካም የሚሆነው እግዚአብሔርን በመፍራት በመኖር ነው ለኦርቶዶክሳውያን መልካም የሚሆነው ሕገ እግዚአብሔርን አክብረን በመኖር ነው ስለዚህ ተመልካቾቻችን ቅዱስ ጴጥሮስ በዚህ መኖር ለኛ መልካም ነው ብሎ በደብረ ታቦር ተራራ ላይ ለኛ መልካም ነው ሁሉን በሚያሳየው ሁሉን ግልጥ አድርጎ ባየንበት ቦታ ላይ መኖር ለኛ መልካም ነው ብሎ በተናገረው ሁሉን በመተሰጠው ሁሉንም በመታሳየው ለእግዚአብሔር መንግስት በመታደረሰው ቤተክርስቲያናችን መኖር ለኛ መልካም ነው ስለዚህ ተመልካቾቻችን በቤተክርስቲያናችን ሕግ ስንኖር የቤተክርስቲያናችን ሥርዓት ስንጠብቅ የቤተክርስቲያናችን መንፈሳዊ በረከቶች ማግኘት እንችላለንና በረከቱን እንድናገኝ በዓሉን የሰላም በዓል እንዲሆንልን አምላካችን እግዚአብሔር ለቅዱሳን ሐዋርያት ብርሃነ መለኮቱን እንደገለጠላቸው ሁሉ ያገራችን ብርሃንዋን እንዲገልጥልንና እንዲያሳየን ለእግዚአብሔር ሕግና ሥርዓት መኖር ለኛ መልካም ነው አመሰግናለሁ መልካም እኛም ጥሪያችንን አክብረው ስቱዲዮአችን ተገኝተው ለጥያቄዎቻችን መልስ የሚሆኑ ሐሳቦችን ይዘው ተገኝተው ለተመልካቾቻችን በቂ የሆነ ማብራሪያ ስለሰጡልን ከልብ እናመሰግናለን በድጋሚ እናመሰግናለን እንግዲህ ተመልካቾቻችን ይህንንም የደብረ ታቦር ክብረ በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ መለኮት የተገለጠበትን ቀን ስናከብር ባህላችን ትውፊታችንን ሳይለቅ መሆን እንዳለበት የሚዲያችንም መልእክት ነው በሌላ ፕሮግራም እስከምንገናኝ ሳምንት መልካም ሳምንት ይሁን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮት መገለጥ አደረሳችሁ እንላለን ስለተከታተላችሁን ልባዊ ምስጋናችን የላቀ ነው ክብር ይስጥልን